የባየር ሙኒክ ወጣት የአማካይ መስመር ተጫዋች የሆኑ አሌክሳንደር ፓቭሎቪች ጉዳት ማስተናገዱን ተከትሎ ወሳኝ ጨዋታዎች ላይ ለሙኒክ ግልጋሎት እንደማይሰጥ እንግዲህ ክለቡ አሳውቋል ማለት ነው እንግዲህ ጀርመናዊ ወጣት የአማካይ መስመር ተጫዋች እንግዲህ ካምና የቀጠለ እንዲሁም ደግሞ ዘንድሮ ደግሞ በቪንሰንት ኮምፓኒ ስር ማለት ነው በጣም ወርቅ እንቅስቃሴ ላይ የሚገኝ ተጫዋች ነው በተደጋጋሚ ያነገር በሜዳ ላይ በሚያሳየው እንቅስቃሴ ተመልክተናል ከትናንትና በስቲያ በቡንደስ ሊጋ ግብር ላይ በኤርሙኒክ ስቱት አ ለ0 ባሸነፉበት መርሃ ግብር ላይ በተለይ በዚህ ጨዋታ ላይ በነገዳቸው ላይ አሪኬን ሃትሪክ መስራት መቻሉ ይታወቃል ወደ ጀርመኑ ሀያል ክለብ ካቀና በኋላ ያስቆጠረውም ስድስተኛ ሃትሪክ ሆኖ መመዝገቡም አይዘነጋም ታዲያ በዚ ጨዋታ ላይ ገና በስምንተኛው ደቂቃ ላይ ነበር በተለይ አሌክሳንደር ፓብሎቪች ከስቱት ጋርቱ ፋቢያን ሪደር ጋር በነበራቸው የአየር ላይ ግጭት ተከትሎ በተለይ መሬት ላይ ፓብሎቪች ሲያርፍ ጉዳት ትከሻው ላይ በተለይ ኮላር ቦን በተባለው አጥንቱ ላይ ማለት ነው ጉዳት ማስተናገዱ የተገለጸው ማለት ነው ጆ ፓሊኒያ ደግሞ እሱን ተክቶ ወደ ሜዳ የገባው ተጫዋች ነበር እንግዲህ የባየን ሙኒክ የህክምና ክፍል አባላት ቢያንስ ተጫዋች ውስጥ ቀጣይ ወር ድረስ ወደ ሜዳ በመለስ እንደማይችል ተናግረዋል እንግዲህ በቀጣይ ባየን ሙኒክ በሻምፒየንስ ሊግ ወደ ስፔን በማቅናት ማለት ነው ባርሴሎናን የሚያገኝ ነው የሚሆነው የካታሎን ክለብ በ2020 ባየር ሙኒክን እንግዲህ የሶስትዮች ዋንጫ እንዲያሳኩ ባስቻሉ አሰልጣኝ ሃንሲ ፍሊክ እንደሚመሩ ይታወቃል ከዚም በቡንደስሊጋው ቦከም ውጪ ማይንዝ እና ዩኒየን በርሊን ይከተላሉ በነዚህ ጨዋታዎች ላይ ፓብሎቪች እንግልጋሎት የሚያገኙ ነው የሚሆነው ማለት ነው በዚህ ዓመት የእኛ ምርጡ ሰጫዋቻችን ፓብሎቪች ነበር የእሱ አቅምና ክህሎት ላይ ጉዳቱ ምንም የሚፈጥርበት ነገር አይኖርም ከእኛ ጋር ስለማይሆን ግን ያሳዝናል በጣም አጋጣሚው የሚል ነገር አንስተዋል ቶሎ አጋግሞ ወደ ሜዳም እንደሚመለስ ተስፋ አድርጋሉ ስል ቪንሰንት ኮምፓኒ ተናግሯል እንግዲህ ባየር ሙኒክ በ17 ነጥብ የሊጉ አናት ላይ ተቀምጦ ይገኛል በጣም ከፍተኛ የጎል መጠን ያለው ቡድን ነው 17 ጎሎችን አስቆጥሯል በጀርመን ቡንደስ ሊጋ በተለይ ደግሞ ከሌሎቹ የጀርመን ክለቦች በጣም ላቅ ያለ ቁጥር ነው እና ሌሎቹ 9 ና 8 ላይ ነው የሚገኙት ምን ያክል የማጥቃት እንቅስቃሴያቸው በጣም ተሻሽሎ በአሰልጣኝ ቪንሰንት ኮምፓኒ ስር እንደመጣ ባየር ሙኒክ መመልከት ይቻላል እዚህ ቦታ ላይ ኮንራድ ላይመርን ጨምሮ ጆ ፓሊኒያክ እንዲሁም ደግሞ ሊዮን ይገኛሉ ስለዚህ ስብስባቸው በጣም ጥልቀት ስላሉ ቦታውን በሚገባ ለመተካት አሰልጣኙ ሊቸገር ይችላል ተብሎ አይገመትም ቢሆንም ግን አሌክሳንደር ፓውሎች የራሱ ምርጥ ክሎት ያለው ተጫዋች ነው እና የወርሃ መስከረም በነገራቸው ላይ የጀርመን ቡንደስሊጋ ምርጥ ጎል ያስቆጠረውም ተጫዋች አሌክሳንደር ፓቭሎቪች እንደነበር አይዘነጋ ማለት ነው ከዛ ውጪ የዱሳን ቭላሆቪች አዲስ ኮንትራት የማደስ ጉዳይ ላይ ክፍተቶች መኖራቸው ለሰሜን ክለብ አርሰናል ጉዳዩን በቅርበት እንዲከታተሉ ትልቅ ድል ይዞ ብቅ እንዳሌላቸው ቱቶ ስፖርት ዘግቧል እንግዲህ ሰርቢያዊ የአጥቂ መስመር ተጫዋች ስሙ ከአርሰናል ጋር ሲያያዝ ለመጀመሪያ ጊዜ አደለም እንደሚታወቀው ሚኬል አርቴታ የዚህ ተጫዋች ቁጥር አድናቂ ነው ከቢያንኮኔሪዎቹ ጋር ለተጨማሪ ዓመታት የሚያቆይ ውል በተለይ ደግሞ ከዛ ጋር በተያዘ ማለት ነው ሲነጋገሩ እንደነበሩ ይታወቃል እሱም እንዲሁም ደግሞ ክለቡ ማለት ነው በአመራሮቻቸውና በወኪሎቻቸው አማካኝነት ማለት ማለት ነው በሁለቱም ወገኖች ግን ከሰምናት ላይ ለመድረስ የተቸገሩ ይመስላል አሁን ባለው ወቅት ሁኔታ ያንን አጋጣሚ በሚገባ ለመጠቀም በማሰብ የሰሜን ለንደኑ ክለብ አርሰናል አሁን ጉዳዩንም ሁኔታውንም በጥብቅ እየተከታተሉ እንደሚገኙ ለማወቅ ተችሏል እንግዲህ ተጫዋቹ ላይ ቆየት ያለ ፍላጎት ያላቸው አርሰናሎች ይህንን አጋጣሚ እንዴት ለመጠቀም ጥረት ያደርጋሉ የሚለው ጉዳይ ነው እ በቀጣይ የሚጠበቀው ሰኔወር 2026 የቭላሆቪች በጁቬንቱስ የሚያቆየው ኮንትራት የሚያበቃበት ወር ነው የሚሆነው ወይም የሚያበቃበት ጊዜ ነው የሚሆነው ታዲያ እስከ ቀጣይ አመት ድረስ ውሉን ማደስ የማይችል ከሆነ እንግዲህ አንድ አመት ብቻ ነው የሚቀረው ማለት ነው በዛ አመት ያንን ተከትሎ ጁቬንቱስ ተጫዋቹን ለመሸጥ ይገደዳል አርሰናልም ጥያቄ ለማቅረብ ከፍ ያለ ጥረት ያደርጋል ተብሎ ይገመል ይገመታል ማለት ነው እንግዲህ አርሰናል የቡድን ጥልቀቱ ሁሌም ቢሆን የሚያሳየው ክፍተት እንደሆነ ይታወቃል ና ቡድኑ ጠንካራ ጎን እንኳን እየተባለ የሚጠሩ የተከላካይ መስመሩ እንደሆነ ይታወቃል ታዲያ በዚህ መስመር ላይ ጉዳትም ሆነ ቅጣት የሚያስተናግድ አንድ የማል ተከላካይ ካለ ያን ቦታ መሸፈን የሚችል በስበስባቸው ውስጥ የሚገኝ ተጫዋች አለ ወይ የሚለው ጥያቄ ያው መልሱ ይታወቃል የለም ነው በፊት መስመር ላይም ተመሳሳይ ነው ቡድኑ ጎል ላይ አይናፋር ሆኖ ያለበት ጨዋታ ካለ አርሰናል ያጥቂ ጥያቄውን ሳይመልስ ነው የገባው የሚል እንግዲህ ያረፍተ ነገር ሁሌ ይነሳል ጎል ሲያስቆጥር ደግሞ ይሄ ጥያቄ እንደማይነሳ የሚታወቅ ጉዳይ ነው ትናንትና በስቲያ ከበርን ሞዝ ጋር በተደረገው እና አርሰናል የውድድር ዘመኑን የመጀመሪያ ሽንፈት ባስተናገደበት ጨዋታ ላይ ወደ 60 65 ደቂቆች ገደማ በ10 ተጫዋቾች ለመጫወት ቢገደድም ግን የማጥቃት እንቅስቃሴያቸውን እንዲሁም ደግሞ ድሉንም ሲያገኙ በሚገባ ለመጠቀም ዝግጁ የሆኑ ተጫዋቾች በስብስብ ውስጥ አሉ ብሎ መናገር ትንሽ አስቸጋሪ ነው ከዛ አንጻር አሁንም አርሰናል ሁነኛ ና በሳል የሚያገኛቸው ነድሎች በሚገባ የሚጠቀም ጭራሽ ሊባል የሚችል የአጥቂ መስመር ተጫዋች ክፍተቱን ሳይጠግን የደጋፊዎቹን የአይመቱ ዋንጫ ጥያቄ እንግዲህ ይመልሳል ይህ ብሎ አፍ ሞልቶ ለመናገር የሚያስችል አይነት ለማለት እንቅስቃሴ የተመለከተን አንገኘም ከሰሜን ለንደኑ ክለብ ዱሳን ቭላሆቪች አርሰናልን ያጥቂ ጥያቄ በሚገባ መመለስ ይችላል ወይ እንግዲህ ሜዳ ላይ የሚያሳየው እንቅስቃሴ ውስኗል ግን ብዙዎች ይህንን ጥያቄ መመለስ ሚችል አቅም እንዳለው ይናገሩለታል ብዙዎች ያምናሉ ይህን ነገር 24 ዓመቱ ላይ ነው የሚገኘው ይ ሰርቢያዊ ጁቬን ከተቀላቀለ በኋላ ብዙዎች የተጫዋቹን አቅም መረዳት የቻሉ ቢሆኑም ቭላሆቪች እስካሁን አቅሙን አውቶ እየጠቀመ እንደማይገኝ የሚያምኑ ብዙዎች ናቸው ከዚ አንጻር አርሰናል ዱሳን ቭላሆቪች ላይ ያላቸውን ፍላጎት በቀጣይ እንዴት አጠናክሮ ይቀጥላሉ በተለይ ደግሞ ሚኬል አርቴታ በጣም የሚፈልገው ተጫዋች መሆኑ ጋር በተያዘ ምን አይነት እንቅስቃሴዎች ያደርጋሉ የሚለው የሚታይና የሚጠበቅ ይሆናል ማለት ነው ከዛ ውጪ ሪያል ማድሪድ ቤት መልበሻ ክፍል ውስጥ መለያየቶች እየታዩ እንደሚገኙ እየተገለጸ ይገኛል ይሄ ጉዳይ ደግሞ ለክለቡ ትልቅ ትልቅ አሉታዊ አስተዋጽኦ እንደሚኖረው ምንም ጥያቄና መልስ የለውም ሎስ ብላንኮሶቹ እንግዲህ አዲሱ የጋላክቲኮ ቡድን ወይም ደግሞ በስልጣን በክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝ አማካኝነት ስብስባቸው ከፍ ያለ የግል አቅማቸው ወይም የግል ክህሎታቸው በጣም ላቅ ያለ ተጫዋቾች በስብስብ ውስጥ እንደሚገኙ ይታወቃል ታዲያ ይንን ስብስብ በሚገባ መቆጣጠር

ሆላንድ ባሸነፉበት ግብር ላይ እንግዲህ ጁድ ቤሊንግም ና ቪኒሽስ ጁኒየር ሜዳ ላይ ሲጨቃጨቁ ተመልክተናቸዋል ቪኒሽስ ኳስ ማቀበል እየቻለ ኳሱን መምታቱን ተከትሎ ነው ቤሊንግም ንዴት ውስጥ የገባው እንግዲህ ሲወራጭ በነዴት መሬቱን ሲመታም ያሳይ ነበር ና በተለይ አሰልጣኝ ካርሎን ቸሎቲ ከጨዋታው በኋላ ስለ ጁድ ቤሊንግም ተናግሯል ያው ምሳሌ መሆን መቻል ና ለቡርኔ የተቻለ ውጤት እንዲመዘጋብ እንደሚፈልግ አንድ ተጫዋች ያደረገው ነገር አስገርሞኝ ያለቱን ለመናገር ወን ያለው ተጫዋች ነው ጥሩ ነው እንደዚ አይነት አቅምና እንደዚ አይነት ሪያክሽኖች ጥሩ ነው ከተጫዋቾች ማየት የተለመደም ነው የሚል ሀሳብ ሰንዝረዋል ሪያን በዛ ቦታ ማነው በዛ ጨዋታ ላይ በስብስባቸው አንጋፋ በሆነው ተጫዋች ሉካ ሞድሪች 39 አመቱ ላይ እንደሚገኝ ይታወቃል ታዲያ ይሄ ድንቅ ክሮሻዊ አማካይ የሚያስመር ተጫዋች እንግዲህ አመቻችተው ባቀበለው ኳስ አማካኝነት ቪኒሽስ ጁኒየር ባስቆት ጥራት ግብ እንግዲህ ቡድኑ ሁለት ለአንድ ማሸነፍ መቻሉ የሚዘነጋ ጉዳይ አይደለም ታዲያ ይሄ ተደራራቢ የሜዳ ላይ የተጫዋቹ ጭቅጭቅ እኔ ይችላለው እኔ ይበልጣለሁ ከሚል ስሜት የመነጭ እንዳይሆንና ነገሩ ወይም ደግሞ ጉዳዩ ደግሞ መልበሻ ክፍል ድረስ ሄዶ መልበሻ ክፍሉ ለሁለት የሚከፍል ና ሌላ መልክ እንዳይዝ በተለይ ማድሪዳውያን ከወዲ ስጋት ውስጥ ገብቷል በተለይ ክለብ ውስጥ የሚገኙት በጣም ላቅ ያለ ክህሎት ያላቸው ተጫዋቾች ማለትም ጁድ ቤኒጋም ኪሊያን ባፔ ና ቪኒሽስ ጁኒየር የየራሳቸውን ጎራ ይዘው እንዳይንቀሳቀሱ የሚያሰጋቸው ጉዳይ ነው በዛ ስብስብ ውስጥ ብራዚላውያንም ፈረንሳያንም ተጫዋቾች አሉ ቪኒሽስ ጁኒየር ና በተለይ ኤዱዋርዶ ካማቪንግ ያላቸው

ቪኒሲስ ጁኒየር እንዲሁ ጥጋቸውን ይዘው በሌላ ጎራ ማለት ነው እንቅስቃሴዎች ሜዳ ላይ የሚያሳዩ ከሆነ አሰልጣኙ የሚሰጣቸውን ኢንስትራክሽንም በሚገባ ሜዳ ላይ መተግበራቸው ጥያቄ ምልክት ውስጥ የሚገባ ጉዳይ ነው ኳስ አለመስጠት እንደዚህ እንደዚህ አይነት ነገሮች ውስጥ ይገባል በጊዜ ደትም ነገራችን ላይ ና ይህ ነው በተለይ በልጥ ማድሪዳውያን የሰጉት ማለት ነው እና ለዚህ ተጫዋችማ ኳስ አለቀብልም አይነት መንፈስ የሚመጣ ከሆነ ቡድኑ ተለያየ ማለት ነው እና ይሄ ደግሞ ሪያል ማድሪድ እንደ ክለብ የሚያሰጋቸው ጉዳይ ነው በነገራችን ላይ ሪያል ማድሪድ በዚህ ዓመት እንኳን እነዚህን ተጫዋቾች አስፈርሞ ሶ የጠበቀውን ያክል እንቅስቃሴ ያደለ ሜዳ ላይ እያሳዩ የሚገኙት የተጠበቀው ሌላ ነው የሚታየው ደግሞ ሌላ ነው በተለይ ሜዳ በጣም እርግጥ ነው በጣም በርካታ ጨዋታዎችን አልተሸነፉም የካርላንቾ ልጽ ቡድን አዲስ ታሪክ ለመጽሐፍ ተቃርቧል የጥያቄ የለውም በላሊጋ 42 ጨዋታዎች አልተሸነፉም ሪካርዶ በርሴሎና እጅ ላይ እንደሚገኝ ይታወቃል 43 ጨዋታ ባለመሸነፍ ያንን ታሪክ የመጋራት ወይም የመስበር እድል በእጃቸው ላይ ይገኛል ይሄ ጥያቄ የለውም ግን ጨዋታም ያሸነፉበት መንገድ የተጫዋቾቹን ክህሎት ያገናዘበ ና እነሱን ያማከለ መልኩ ነው የሚለው ጥያቄ ነው በ በባሌም በቦሌም ዋና ውጤቱ ነው የሚፈልገው ለሚል አይነት ደጋፊ እንግዲህ አንጀ ታሪስ ሊሆን ይችላል ግን ለምሳሌ ከባርሴሎና አንጻራዊ በሆነ መልኩ ቢነጻጸር ግን ባርሴሎና እያሸነፍ የሚመጣበት መንገድ በተለይ አንሴፍ ሊግ ያለውን ተጫዋቾች በወጣት ተጫዋቾች እንዲሁም ደግሞ ልምድ ያላቸሁ አንጋፋ ተጫዋቾችም አልፎ አልፎ አሉ እንደ ሮበርት ሌቫንዶስኪ አይነት ተጫዋቾች ማለት ነው ቢሆንም ግን አጣምሮ የመጣበት መንገድ የሜዳላይ እንቅስቃሴያቸው በጣም ለየቅል ነው ከሪያል ማድሪድ አንጻር ሲታይ ና ምናልባት ይሄ ነገር በጣም በስፋት ልዩነቶቻቸውን በጋድ እንዳይወጣ የሚያሰጋቸው ጉዳይ ሆናል ለማድሪዳውያን ማለት ነው ከዛ ውጭ የአርሰናል ተጫዋቾች ላይ የሚታየው ግልፍተኝነት ና የባህሪ ችግር ቡድን ከዋንጫ ተፎካካሪነት እየወጣው ነው ሲሉ በርካታ ሚዲያ ውስጥ ተናግሯል እንግዲህ ክለብ አርሰናል ያለፍትን ሁለት አመታት የዋንጫ ተፎካካሪ ሆነው ማጠናቀቁ አይዘነጋም ዘንድሮም ሽንፈትን በሊጉ ሳይ እየተጓዘ እንደነበር የሚታወቅ ነው ከትላንትና በስቲያ ቅዳሜ ቡድን ወደ ቫይታሊቲ ስታዲየም አቅንቶ ከባድ የማይባል ፈተና ሊያጋጥመው እንደሚችል ና እንግዲህ ጨዋታውን በአሸናፊነት ያጠናቅቃል የሚለው ግን የብዙዎች ግምት እንደነበር የሚታወቅ ጉዳይ ነው ቡድኑ ግን ሁለት ለዜሮ በሆነ ውጤት ሽንፈትን አስተናግዷል 3ላሳኛው ደቂቃ ላይ የትሮሳርድ እብደት የተሞላበት የሚስፕሌስድ ፓስ የተሳሳተ ኳስ በተለይ ለቡድኑ ትልቅ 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 አሉታዊ አስተዋጽኦ ያበረከተ ጉዳይ ነበር ዊሊያም ሳሊቫን ችግር ውስጥ ነው የከተተው እንግዲህ ለበርን ማውዙ አጥቄ ቫኒልሰን ሰርግና ምላሽ የሆነ አጋጣሚ ነበር እንግዲህ ሳሊባ ደግሞ በቀጥታ ቀይ ካርድ ካሜራ መውጣቱ አይዘነጋም እንግዲህ በእግር ኳስ ታሪኩም ሳሊባ የተመለከተው የመጀመሪያ ቀይ ካርድ እንደነበር አይዘነጋም እና በአጠቃላይ አርሰናል ውጤት ማስጠበቅ ካልሆነ በስተቀር ማጥቃት እንቅስቃሴያቸው በጣም ተዳክሞ ነበር የኋላ ኋላም የተከላካይ መስመራቸው እንዲጠ

ይችላል እስካሁን ድረስ ሶስት ጊዜ በሶስት የተለያዩ ጨዋታዎች ላይ እንግዲህ ከተለይ አርሰናል ስብስብ ውስጥ ማለት ነው ተጫዋቾች በቀ ካድ መውጣታቸው የዘነጋም 68 ወይም ደግሞ 69 ደቂቃ በ10 ተጫዋች መጫወት በጣም ከባድ ግዳጅ ነው እስካሁን ድረስ ከሲቲም ከብራይተንም በቀ የወጥቶብን ነበር ግን ይሄኛው በጣም የሚከብደው ጨዋታ ነው ሚል ነገር አንስተዋል ሚኬል አርቴታ በውጤቱ በጣም አዝነናል ግን በ10 ተጫዋች ሆነን ያገኘ ናቸው ነው ድሎች ደግሞ አለመጠቀማችን ይበልጥ ዋጋ ያስከፍል ሆናል ሲሉ ተናግሯል በተለይ ማርቲኔሊን ኳስ ሊሆን ይችላል ምናልባት ከኬፓሪዝ አባላ ጋር አንድ ላይ አንድ ተገናኝቶ ያማከነ ወድል እንደነበር አይዘነጋም በ10 ተጫዋች ቡድኑ ዜሮ ናቸው ውጤት እየተጓዘ በነበረበት ሂደት ላይ ና የተለያዩ ሚዲያዎች ላይ የሚሰሩ ጋዜጠኞች ደግሞ የአርሰናልን ተጫዋቾች ላይ የሚታየው የዲሲፕሊን ችግር ና ግልፍተኛ መሆን ቡድኑ ካለበት የዋንጫ ተፎካካሪነት እርከን ዝቅ እያደረገው እንደሚገኝ ዘግቧል ደ ጋርዲያ ለተሰኘው ጋዜጣ ጽፈው ጆናታን ዊልሰን እንደጻፈው ከሆነ የቡድኑ ተጫዋቾች ቀይ መመልከታቸው አይደለም ተረጋግቶ የመጫወት ክፍተት ራስን ያለመቆጣጠር የሚያስከትለው ደካማ ውሳኔ ደካማ የኳስ ቅብብል በአጠቃላይ ቡድኑ ለራሱ መቀብሩን የቆፈረበት ጨዋታ ነበር ሲል ጽፏል እንደወረደ ማለት ነው ከዛ ውጭ በቴሌግራፍ ለተሰኘው ሚዲያ የሚሰራው ሳምዲን ደግሞ የተጫዋቾች ግል Tanya nak, ada kami di darat bahari. ቡድኑን አሁን ከዋንጫው ፍክክርም እየወጣው ነው ሲሉ ዘግቧል ባለፉት አራት ተጫዋቶች ሶስት ተጫዋቾች በቀይ ካርድ ከሜዳ ተሰናብተዋል በዚህ አመት በርካታ ቀይ ካርዶች የተመዘገቡበት ቡድን አርሰናል ሆናል ሊቨርፑል ካስተናገዳቸው ጎሎች ይልቅ አርሰናል ተጫዋቾች በቀይ የወጣበት ቡድን ሆኗል ወይም ደግሞ አርሰናል በቀይ የወጣበት ቁጥር ይበልጣል ሊቨርፑል በውድድር ዘመኑ ላይ ካስተናገዳቸው ጎሎች ማለት ነው ቀጣይ ጨዋታቸው ትልቅ ነው ኤምሬትስ ላይ ሊቨርፑልን ይጋብዛሉ በዚህ ጨዋታ ላይ ዊሊያም ሳሊባን አያገኙም ከሽንፈታቸው የሚያገግሙበትና ና ከዚህ ክለብ ጋር ያላቸውን የሚያነጠው ልዩነት የሚያጠቡበትን አጋጣሚ እንግዲህ እንዴት ይጠቀሙበታል በሜዳቸው የሚለው ጉዳይ ከሳሜ ለንደኑ ክለብ አርሰናል ጋር በተያዘ የሚጠበቅ ይሆናል በቀጣይ ጊዜያቶች ላይ ማለት ነው ከዛ ውጭ ዝላታን ኢብራሂሞቪች ና ዌንድሮኔን በቦክስ ቀልበቱ ስለማፋለም ንግሮች የተደረጉ እንደሚገኙ ተገልጿል እንግዲህ ሁለት በእግር ኳስ ቤተሰቡ በደንብ የሚታወቁ የራሳቸው በጣም ጥሩ ታሪክ የጻፉ ሁለቱም በዩናይትድ እግር ኳስ ክለብ ተጫውተው እያለፉ ና ሁለቱም በተጫዋችነት ጊዜያቸው ለነዴት በጣም ቅርብ የሆኑ ተጫዋቾች እንደሆኑ ይነገራል ከተጋጣሚዎቻቸው ጋር ሜዳ ውስጥ ግጭቶች ለመፍጠር ወደኋላ የማይሉ ተጫዋቾች እንደነበሩ ሁሉም ይስማመበት ሀሳብ ነው እንግዲህ ሁለቱም ጫማ ከሰቀሉ በኋላ ሰፋ ያለ የረፍት ጊዜን እያሳለፉ እንደሚገኙ ይታወቃል ታዲያ ሁለቱንም የቀድሞ እንግዲህ አንጋፋ ተጫዋቾች በቦክሱ ቀለበት ላይ ለማፋጠጥ እንግዲህ እየታሰበ እንደሚገኝ ነው መረጃ የጠቆመው እንግዲህ 2016 ላይ ሁለቱ ተጫዋቾች በዩናይትድ ቡድን አጋር ዩሮፓ ሊግ ሊግንም በጋራ ማሳካት መቻላቸው አይዘነጋም እዛው የዩናይትድ ስብስብ ውስጥ እንደነበረው አይዘነጋም ጆዜ ሞሪኖ ሲመራ የነበረው የማንስተር ዩናይትድ ስብስብ ማለት ነው እና አሁን ግን በተለየ የስፖርት ዘርፍ ሊገናኙ ስለመሆናቸውን የተገለጸ የሚገኘው ምናልባት የጊዜ ጉዳይ ካልሆነ በስተቀር እንግዲህ ሁለቱ የቀድሞ ተጫዋቾች እንግዲህ ቦክስ ቀለበት ውስጥ መገናኘታቸው እንደማይቀር ና ውድድሩን ለማዘጋጀት ከፍተኛ ጥረት እያደገ የሚገኘው ቴይለር ነው ይንን ሀሳብ በስፋት ተናገረው ጥሩ ስራዎችን እየሰራ እንገኛለን መልካም ንግግሮች ላይ ነው የምንገኘው ምናልባት ይህን ነገር እን ማድረግ ከቻለን በጣም ትልቅ ስኬት ይሆናል ብዬ ገምታሉ የሚል ነገር አንስቷል ምንም ጥያቄ የለውም በርካታ ትኬቶች የሚሸጡበት የቦክስ ፍለሚያ ሊሆን እንደሚችል ግን ተገምቷል ማለት ነው ሁለቱም ለቦክስ ፍልሚ ያላቸው አመለካከትም ከፍተኛ መሆኑ ደግሞ ሌላው ትልቅ አስተዋጽኦ የሚያበረክተው ጉዳይ ይመስለኛል ሁለቱም ይህንን የቦክስ ስፖርት ይወዳሉ ይህንን የስፖርት ዘርፍ ይከታተላሉ ወይም በተለይ በሀገር ኤንግላንድ በእንግሊዝ የሚዘጋጅ በጣም በርካታ የሚስፊት ቦክሲንጎች እንዳሉ ይታወቃል ዩቲበሮቹን እርስ በርስ የሚያገናኝ ተጽዕኖ ፈጣሪ ኮኮቦችን የሚያገናኝ የቦክስ ፍልሚያ እንዳለ ይታወቃል በተለይ እንደነ ኬሳይ እና መሰል እንደነ ሎጋን ፖል ጄክ ፖል አይነት ሌሎች ሌሎች ተፋላሚዎችም የታይሰን ፊሪ ወንድምም ሲሆ በዚህ ፍልሚዎች ላይ ሲሳተፉ ከነበሩ ግለሰቦች ማከል ይጣቀሳሉ ና ዞሮ ዞሮ እነዚህን ፍልሚዎች በአካል እየተገኘ ሲከታተል ከነበሩ እግር ኳስ ተጫዋቾች ማከል ወይ ንዱን ይጣቀሳል ከዛ ውጪ ዝላታን ኢብራሂሞቪችም እንደነ ሀምዛት ቺማኤቭ አይነት በዩኤፍሲ ወይም ዴናዊት በሚያስተዳድረው በዚህ ተቋም ስር እስካሁን ድረስ ሽንፈት ያላስተናገደ የሚክስር ማሻራት ክህሎት ያለው ተፋላሚ ነው ስዊድናዊ እንደሆነ ይታወቃል ከእሱ ጋርም ጥብቅ ግንኙነት እንዳለው ይታወቃል ስለዚህ ከዛ አንጻር ስፖርት ለስፖርቱ እንግዳ አደሉም በርካታ የዩኤፍሲ ፍልሚዎችንም ዝላታን ኢብራሂሞቪች በአካል እየተገኘ ሲታደም ተመልክተነዋል ከዛ አንጻር ለስፖርቱ እንግዳ ስላሉኑ ሁለቱንም ለማፋለም ብዙ ነገሮች ከባድ ይሆናሉ ብሎ እንደማይገምት ቴለራ እያይዞ ተናግሯል ማለት ነው እንግዲህ በአሁኑ ሰዓት ዝላታን ኢብራሂሞቪች በቀድሞ ክለቡ ኤሲ ሚላን ቤት በአማካሪነት ሚና ላይ ተሰይሞ ይገኛል ወይኖኒ ደግሞ በሻምፒን የተጫወተ የሚገኘውን ፕሌማውስ ኦርጋይለን እንደሚገኝ የሚታወቅ ጉዳይ ነው ከዛ ውጪ ሊቨርፑሎች የቨርጅል ቫንዳይክን ተተኪ ለማግኘት ፍለጋ ላይ ናቸው አሁን ደግሞ ናቸውን ኒኮ ሽሎተንበርግ ላይ ስለማሳረፋቸው የተገለጸ ይገኛል እንግዲህ Jalban da ek Muhammad Salana Trent Alexander Arnold

抓住 ምናልባት ከሊቨርፑል ጋር ሊለያዩ እንደሚችሉ የተገለጸ ይገኛል ስለዚህ ክለቡ ያው ተተኪዎቻቸውን በመፈለግ ተጠምዷል እንግዲህ ሶስቱም ያው ለክለቡ እየሰጡ ከሚገኙት በጣም አይተክ የሚን ሀገር በተያዘ እነሱ ለመተካት ለክለቡ ቀለል ስራ ይሆናል ተብሎ አይገምትም እንግዲህ ትራንስፈር ኒውስ ላይ እንደዘገበው ከሆነ ጀርመን የተከላካይ ስፍራ ተጫዋች ኒኮ ሽሎተንበርግ የቨርጅል ቫንዳይክ የረጅም ጊዜ ተተኪ እንዲሆንላቸው እንደሚፈልጉ ና የተጫዋቹ ሁኔታ የተከታተሉ እንደሚገኙ ዘግቧል እንግዲህ የተጫዋች በዶርትመን ጥሩ ጊዜን እያሳለፈ ይገኛል ታዲያ ወደ 45 ሚሊዮን ፓውንድ በማቅረብ ና ተጫዋቹ በአመት 7 ሚሊዮን ዩሮ ሚሊዮን በትን ውል ለማቅረብ ተዘጋጅቷል ነው እንግዲህ እየተባለ የሚገኘው እንግዲህ ኒካስል ዩናይትድም የተጫዎቹ ፈላጊዎች እንደሆነ ይታወቃል ከዛ በተጨማሪ ማርጌሂን ከክሪስታል ፓላስ ማስፈረም አለመቻላቸውን ተከትሎ ነው እንግዲህ ፊታቸውን ወደዚህ ግራኝ ወይም ደግሞ ዶሚናንት ፉቱ ግራኝ የሆነው ጀርመን የተከላካይ ስፍራ ተጫዋች ለማስፈረም ፊታቸውን ያዞሩት ማለት ነው እንግዲህ ቲም ቶክ እንደዘገበው ከሆነ አሁንም የቫንዳይክ ና አሌክሳንደር አርኖልድ ለማደስ ሊቨርፑል ከፍተኛ ጥረት እያደረጉ ነው ግን ይህ በእንዲህ እንዳለ በጊዜ ሂደት የሚችል በግራግሩ የሚጫወት የተከላካይ መስመር ተጫዋች ለማስፈረም ገበያ ላይ መውጣታቸው ስለማይቀር አሁን ኒኮ ሽሎተንበርግን የማስፈረም ፍላጎት እንዳላቸው ዘግቧል ማለት ነው እንግዲህ 2022 ሴኒዮር ላይ ነበር በተለይ ኒኮ እንግዲህ ተከትሎ ነው የተከላካይ መስፈርት ተጫዋች ያ ደግሞ ይበልጥ የቫንዳይክ ተተኪ የሚለው መስፈርት አንጻራዊ በሆነ መልኩ እንዲያሟላ አድርጎታል እርግጥ ይህንን ተጫዋች ሙሉ በሙሉ በአንድ ተጫዋች ይታካል ብሎ መናገር ትንሽ አስቸጋሪ ነው የሚሆነው የቫንዳይክ ሌጋሲ ከፍተኛ ነው ሊቨርፑል ውስጥ የነበረውን በጣም ደካሚ መከላከል ስልት ይበልጥ ወደ በተለይ እንደ አለት የጠነከ የተከላካይ መስመር እንዲኖራቸው በማድረግ ሂደት ላይ ቫንዳይክ የነበረው ሚናም ይተካ አደለም ከዚ አንጻር ተጫዋቹ ይተካል ተብሎ ሳይሆን እንደ አንጻሪያዊ በሆነ መልኩ ለሱ ከሎት ቅርብ የሆነ ተጫዋች በማድረግ ቦታቸውን ይበልጥ ለማጠናከር ክፍተት እንዳይፈጠርባቸው ለማድረግ የሚደረግ ጥረት ነው ኒኮ ሽሎተንበርግ እንዲሞላላቸው ሊቨርፑሎች አንጻር በሆነ መልኩ ጥረት እያደረጉ የሚገኙት ማለት ነው እንግዲህ የዶርትመን ደጋፊዎች ው ክለቡን ለቆባቸው እንዴ ም ምንም ጥያቄ የለውም ክለቡም ተጫዋቹ በክለባቸው እንዲቆይ ነው ፍላጎት ያላቸው በሲግናል ኤዱና ፓርክ ማለት ነው ግን ሊቨርፑል የሚያቀርቡት ዋጋ እንግዲህ ዶርትመንዶች ከሚጠይቁት ሂሳብ ጋር መጣጣም ይኖርበታል ያንን ለማድረግ ዝግጁ ናቸው ወይ የሚለው ጉዳይ ነው እንግዲህ የሚጠበቀው ስማቸው ከግሌሰን ብሬመር ጋርም እየተያዘ ይገኛል ይህ ተጫዋች አሁን ባለው ወቅት አይነታ የኤሴል ጉዳት አስተናግደው ከውድ ውድድር ዘመኑ ውጭ ሊያደርገ የሚችል አይነት ጉዳት ነው ያስተናግደው የጁቬንቱሱ የማል ተከላካዩ የኢታ ፒታንጋው ተወላጅ ግሌሰን ብሬመር ይሄ ብራዚል የማል ተከላካይ ስፍራ ተጫዋች ማለት ነው ይህንን ና እሱን እና ኒኮ ሽሎተንበርግ ግን አንጻራዊ በሆነ መልኩ በግራና በቀኝ እየተከታተሉ እንደሚገኙ ነው ግን መረጃዎች እየጠቆሙ የሚገኙት ማለት ነው ከዛ ውጭ ከፕሪሚየር ሊግ የትላንት ና መርሃ ግብሮች ጋር በተያዘ ሁለት የመጨረሻ መረጃዎች እናገራችሁ ወልቭስ አስፈልጣኝ የሆነው ጌሪ ኦኒል ስለ ማንቸስተር ሲቲ ና የወልቭስ መርሃ ግብር ላይ በተለይ የዳኝነቱን ሂደት ክፉኛ ተችቷል በተለይ የእንግሊዝ ፕሪሚየር ሊግ ላይ ሁሌ የሚታማውን ነገር በተግባር ያየውበት ጉዳይ ነው ዳኞቹ በጣም በያዝድ ናቸው ብሏል ወይም ደግሞ ወገንተኝነት ስሜትን ይዘው ነው የሚዳኙት ሲል ተናግሯል እና ይህ ጉዳይ ምንም ጥያቄ የለውም ዋጋ ያስከፍሏል ስል ያው ቅጣት ያስተላልፍበታል አትሊስት ፌው የገንዘብ ቅጣት ያስተላልፍበታል ተብሎ ይገመታል ጨዋታው ከመጀመሩ በፊትም በአጋራናቹ መረጃ ወልብስ እስካሁን ድረስ ያሉበት ደረጃ ወይም ደግሞ አሁን ቢሆን በአንድ ነጥብ የምድቡ ወይም የደረጃ ስንጠረሹ ግርጌ ላይ ነው የሚገኙት ወልብሶች ግን የሚገባቸው ነጥብ ላይ አይደለም የሚገኙት የሚለው ብዙዎችን የሚያስበማሰብ ነው የሜዳ ላይ እንቅስቃሴያቸው የሚያደረጉት እንቅስቃሴ ውጤትን አለማስጠበቅ ካልሆነ በስተቀር ወልቭስ እንደ ቡድን በጣም መልካም እንቅስቃሴ የሚያደረግ ቡድን እንደሆነ እየተመለከተ እንገኛል ግን በውጤት እየታጀበ አይደለም ያ ደግሞ ዋጋ እያስከፍላቸው ይገኛል ና ትላንትና በተደረገው መርሃ ግብር ላይ በሜዳቸው ሞሊኒ ነበር ያደረጉት 31319 ደጋፊዎች ወይም ደግሞ የእግር ኳስ ተመልካቾች ሞሊኒ ከትመው ጨዋታውን ተመልክተውታል ክሪስ ካቫኒያ ነው ጨዋታውን የመሩት ክሪስ ካቫኒያ ማለት በብራይሰን ጨዋታ ላይ ዴክላን ራይስን በቀጥታ ቀይ ካድ ከሜዳ ያሰናበተው ዳኛ ነው እና በትላንትናው ጨዋታ ላይ በተለይ የዳኝነት ክፍተቱ ግልጽ ነው

ተጫዋች እንደሆነ መመልከት ይቻላል ና በስትራንድ ላርሰን እየመራ ነበር ወልቭስ ከረፍት መልስ ግን ከረፍት በፊት ቅርታ ጆስኮ ቫርዲዮል አስደናቂ ግብ ከረፍት መልስ ደግሞ የጨዋታው መጠናቀቂያ ሽርፍራፊ ሰከንዶች ሲጠበቁ ጆን ስቶንስ ከቆሞ ኳስ ማንቸስተር ሲቲን አሸናፊ ያደረገች ግብ አስቆጥሮ እንደነበረ የዘነጋም ጎላ ስትቆጠር በርናርዶ ሲልቫ በተለይ ደግሞ ቁጭ ማለቱ አይዘነጋም ና የግብ ጠባቂውን እይታ ከልሏል በሚል መሻር ነበረበት የሚል ሀሳብ ነው ያለው ጌሪ ኦኔል እና በተለይ ደግሞ ክሪስ ካቫኒያ ቪአር ከተመለከተ በኋላ ግን በተለይ ተጫዋቹ ከኦፍሳይድ አይደለም የተጫዋቹንም ማለትም የግብ ጠባቂውንም እይታ አልከለለም በሚል ጎሉን አጽድቀውታል ና ይሄ ጉዳይ በጣም በስፋት አሁንም ቢሆን እስካሁን ድረስ መነጋገሪያ የሆነ ይገኛል ጌሬኒል ደግሞ የእንግሊዝ ዳኞች የታወቀ ነው በጣም በያዝድ ናቸው ትላንትና ደግሞ በገሃድ ያየውበት ሆኗል ሲል ተናግሯልና ና ይሄ ጉዳይ ምናልባት ቅጣት ላያስተላልፍበት ይችላል ተብሎ የተነሳ ይገኛል ወደ ሌላ ፕሪሚር ሊግ መራግ በርስናልፍ የዊሊያም ሳሊባ ላይ ሀዋር ጣልቃ ገብቶ ሊሆን ይችላል የሚለው ጉዳይ ሌላው መነጋገሪያ ሀሳቡ ነዋል አርሰናል ደ ላይ መሸነፉ እንዲሁም ደግሞ የውድድር ዘመን የመጀመሪያ ሸንፈት ሲቀበል ጨዋታ ሆነ የወሰኑ የ3ላሳኛ ደቂቃ አጋጣሚ እንደነበረ የዛነጋሚ የዊሊያም ሰሊባ ቀይ ካርድ እስካሁን እያነጋግረ ይገኛል አነጋጋሪ የነበሩትን ጉዳዮች ማንሳት ይኖርብናል በመጀመሪያ የጨዋታ አልቤተር ቢጫ ካርድ ነበር የወሰኑት ሮብ ጆንስ ማለት ነው ከዛ በኋላ ግን የቪኤአር መልሶ ይታን እንዲያይ እንግዲህ ጀረድ ጊሌት አማካኝነት ሮብ ጆንስ ተጋብዞ ነው ቪዲዮን ከተመለከተ በኋላ ዲናይን ጎል ስኮሪንግ ኦፖርኒቲ ወይም ደግሞ ጎል የማስቆጠር እድልን ገጥቷል በሚል ነው ቢጫ ወደ ቀይ ካርድ የተቀየረው ከዚያም በዚ ሂደት ውስጥ የእንግሊዝ የዳኞች ማህበር ፕሬዚዳንት የሆነ ሃዋርድ ዌብ በቫይታሊቲ ስታዲየም ተገኝቶ ጨዋታውን ሲመለከት ነበር ና ጨዋታው በተለይ በቪኤአር እየተመለከተ በነበረበት ሰዓት ላይ ወይም ደግሞ ሮብ ጆንስ ቢጫ ካርድ ከሰጣ በኋላ አይ በቪር መታገዝአለበት ነገር ከተባለ በኋላ ወደ ስክሪኑ በሚሄድበት ሰዓት ላይ ካሜራው ሃዋርድ ዌብን ነበር ሲያሳየ ነበረው እና በዛ ሰዓት ላይ ስልክ እየወራ ነበር ሃዋርድ ና ያ ጉዳይ ነው በስፋት መነጋገር ያደረገው በተለይ ደግሞ የጨዋታ ተንታኙ የቀድሞ የሊቨርፑል የማል ተከላካይ መስማር ተጫዋች የነበረው ጄሚ ካራገር ሳሊባ ቀይ ካርድ ላይ እጁ ይኖርበት ይሆን ሲል ጥያቄ ምልክት አስቀምጦ በኤክስ በተሰኘው በቀድሞ ትዊተር እየተባለ በሚጠራው ማህበሬ ተስስር ገጹ ላይ ካጋራ በኋላ ወዲያውኑ አምስት ደቂቃ ባልሞላ ጊዜ ውስጥ ማለት ነው ውሳኔው ከተወሰነ በኋላ ወዲያውኑ ጽሁፉን አጥፍቶታል ግን ብዙዎች ተቀባብለውታል ይህን ጉዳይ ና እንደሚታውቀው ከሰሞኑ ኦቨርላፕ በተሰኘው የኢያን ራይት የጋሪ ኔቭል ና የሮይኪን ፖድካስት ላይ ቀርቦ አርሰናል የሚተላለፉ የዳኞች ውሳኔ በጣም ትክክለኛ ናቸው የአርሰናል የተጫዋቾች ችግር ካልሆነ በስተቀር ዳኞች ላይ የሚታይ ክፍተት የለም ብሎ ለዳኞች ጥብቅና ሲቆም እንደነበር ሳይዘነጋም ግን ተደራራቢ ወይም ደግሞ ተመሳሳይ የሚመስሉ ጥፋቶች ለአንዱ ቡድን እናት ለአንዱን ቡድን እንጀራ እናት አይነት ትሪትመንት ወይም ደግሞ አገልግሎት እየሰጠ ይገኛል ዳኝነቱ እየተባለ እየተነሳ ነው የሚገኘው ለአብነት ያክል የሊቨርፑል ና የቺልስ የትላንት ነው መርሃ ግብር ላይ ቶሲን አዳራ ጆታ ዲጎ ጆታላ የሰራው ጥፋት ተመሳሳይ ነው ከዊሊያም ሳሊባ ጋር የመጨረሻ ሰሆነ የሰራው ጥፋት ሆኖ ሳለ በቢጫ ካርድ ታልፏል አርሰናል ግን ዊሊያም ሳሊባ እንግዲህ የሰራው ጥፋት ቀይ ካርድ እየሆነ እየተመለከት እንገኛለን ዴክላን ራይስ በብራይተን ጨዋታ ቀይ ካርድ ሲመለከት ተመሳሳይ ሲቲ በሆነ መልኩ ጆ ፔድሮ ኳስ ሲጠልዝ ምንም አልተባለም ሊያንድሮ ትሮሳድ ማንቸስተር ሲቲ ላይ ቀይ ካርድ ሲመለከት ተመሳሳይ በሆነ መልኩ በዛው ጨዋታ የጀርሚ ዶኩ እንዲሁ ምንም አልተመለከተም ከዛ ውጭ ደግሞ ዶሚኒክ ሶቦዝ ላይም በሊቨርፑል ጨዋታ ላይ ኳስ ሲጠልዝ ምንም አልተባለም እና ይሄ ኢንኮንሲስተንት የሆነ ወይም ደግሞ ወጥነት የሌለው የዳኝነት ሂደት ከ25 ሚሊዮን በላይ በአንድ ሳምንት ውስጥ ማለት ነው ከ25 ሚሊዮን በላይ በአለም አቀፍ ደረጃ ተከታታዮች አሉት እየተባለ የሚጠሩ ያለማችን በጣም ተወዳጅ ሊግ ላይ እንደዚህ አይነት ወጥነት የሌለው እንቅስቃሴ በተለይ አርሰናል እንደ ክለብ አጀንዳ የተያዘበት ማለትም ፕሪሚየር ሊጉ ከአርሰናል ጋር በተያዘ አጀንዳ ይዞ ትኩረት አድርጎ በተለይ የሰራ ስራ ይገኝ ሆን የሚል ጥያቄ በደጋፊዎቹ እንዲነሳ ምክንያት ሆኗል ማለት ነው በሳምንቱ መጨረሻ ከነበሩ አወዛጋቢ ና አነጋጋሪ ጉዳዮች መካከል ይሄ አንዱ ነበር እና ሀዋርዶ ምናልባት በዊሊያም ሳሊባ ቀይ ካርድ ላይ ምናልባት እጁ ይኖርበት ይሆን የሚለው ጉዳይ ብዙዎች በተለይ የተቃራኒ ቡድን ደጋፊዎች ሳይቀር እዚህ ጉዳይ ላይ ሀሳብ እንዲሰጡ ና እውነት ሊሆን ይችላል የሚል ሀሳብ እንዲሰነዝሩ ምክንያት አድርጓቸዋል ማለት ነው በአጠቃላይ ዊሊያም ሳሊባ ግን በእግር ኳስ ህይወቱ የተመለከተው የመጀመሪያው ቀይ ካርድ ነው ሊቨርፑልን በሚያስተናግዱበት ግብር ላይ የማይሰለፍ ይሆናል በሳምንቱ አጋማ ግማሽ ግን እንግዲህ በሻምፒየንስ ሊግ ማለት ነው ከሻክታር ዶኔስ ጋር በሚያደርጉት መራግበር ተጫዋቹ የሚሰለፍበት እድል ይኖራል አርሰናል በስምንት ጨዋታዎች ሶስት ተጫዋቾች በቀይ ካርድ ቡድን እንደሆነ አይዘነጋም ማለት ነው ለዛሬ ዝላጭ ስፖርት